ዜን የታዘዝነውን በትክክል ማየት አለብን ራይተር ቴብል ላይ ሁሉንም ነው የምናስገባው ሁሉንም ዜን ከፐብሊኬሽን ቴብል ደግሞ እዚህ ጋር ፐብሊኬሽን መርጠና ፐብ ታይትል እና ፐብ ኔም ነው የተባልነው ፐብ ኔምን አስገባው ዜን ፐብ ታይትል አስገባው ሁለቱን አስገባው ዜን ኔክስት እዚህ ጋር ራይተር አይዲ ኔክስት ታቡላር እናድርገው ይሄን ሪፖርታችን በታቡላር መልኩ ቢሆን አሪፍ ነው በቴብል ፎርም ብንመርጠው አሪፍ ነው ታቡላር አልነው አያችሁታል ስለዚህ ሰላም እንዴት ናችሁ ውድ የአብረን እንደግ ዩቲዩብ ቻናል ተከታታዮች ዛሬም ከባለፈው የቀጠለ ቱቶሪያላችን ይዘን መተናል ማለት ነው ለሲኦሲ ተፈታኞች ብለን ያመጣነው ነገር ግን ለሁሉም ጠቃሚ የሆነ ነገር ነው ይዘን የመጣነው ከዚህ በፊት የሰራናቸው ቱቶሪያሎች ያልደረሳችሁ ካላችሁ ዲስክሪፕሽን ላይ ከፕሮፋይሉ ስር ሾው ሞር የሚለውን በመጫን እዛ ውስጥ ሁሉም ቪዲዮዎች አሉ እዛ ጋር እየሄዳችሁ ወደ ኋላ እየተመለሳችሁ ማየት ትችላላችሁ ማለት ነው ዛሬ ከባለፈው ያቆምንበት ጋር ነው የምንቀጥለው በባለፈው ያቆምነው ዳታ ኢንትሪ ፎርም ክሬት አድርገን ነው ዛሬ ደግሞ የምንሰራው ኩዌሪ እና ሪፖርት ሰርተን እንጨርሳለን ማለት ነው ኤምኤስ አክሰሳችን ስለዚህ አሁን ቀጥታ ኩዌሪ ክሬት ወደ ማድረግ ነው የምወስዳችሁ create query that access writer name and display all publication ነው የሚለው writer name ከwriter table ነው publication ላይ ያሉትን ደግሞ ከpublication table ሁሉንም right display all publication ነው የሚለው publication table ላይ ሁሉንም የሚያወጣልን ሲሆን writer table ላይ ደግሞ writer name ብቻ የሚያወጣ query ነው የምንሰራው አብራችሁን ቆዩ ለቻናል ላይ አዲስ ሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ ስለዚህ አሁን ቀጥታ ወደ አክሰስ ልውሰዳችሁና እዚህ ጋር ነው ያቆምነው በባለፈው ኩዌሪ ነው ክሬት የምናደርገው ስለዚህ ክሬት የምትለው አጋዚች ጋር ክሊክ እናደርግና ኩዌሪ ዊዛርድ የምትላለች እሷን ክሊክ እናደርጋለን ሲምፕል ዳታ ኩዌሪ ኦኬ ዜን እዚህ ጋር በጥንቃቄ ነው መሞላት ያለበት ይሄን ፐብሊኬሽን ላይ ሁሉም ናቸው የሚገቡት አስገባን ዜን ራይተር ቴብል ላይ ምንድነው የተባልነው ራይተር ኔም ብቻ ነው ስለዚህ እቺን ብቻዋን ሲንግል ዋን አሮውን እንጫናለን ማለት ነው ራይተር ኔም ብቻ ገባችልን ማለት ነው ስለዚህ ኔክስት ፐብሊኬሽን ኩዌሪ ላል ከላይ ታይትሉ ይሁን እንደዛ እንዲሆን እንፈልገው ፊኒሽ ስለዚህ ራይተር ኔም ያያችሁ አይደል እንደግ አብረን ደሳለኝ ራይተር ኔም ይሄ ነው ዜን ራይተር አይዲ በዚህ መልኩ ተቀምጧል ከፐብሊኬሽን ይወጣ ማለት ነው ስለዚህ ራይተር አይዲ ከፐብሊኬሽን ላይ መደጋገም ይችላል ምክንያቱም ሪሌሽናችን ዋን ቱ ሜኒ ነው ራይተር አይዲ የማይደገመው ራይተር ቴብል ላይ ነው ፐብሊኬሽን ላይ ይደገማል ከዚህ በፊትም ሪሌሽኑን ስንሰራ በደንብ እንትን ብለንበታል ማለት ነው ስለዚህ ዋን ቱ ሜኒ ነው ሪሌሽናችን አንድ ራይተር ብዙ መጻፎችን መጻፍ ስለሚችል ማለት ነው ስለዚህ በዚህ መልኩ ነው የሰራነው ሪፖርታችን ማነው ኩዌሪው በዚህ መልኩ ያወጣል ማለት ነው ስለዚህ የምንፈልገውን ራይተር ኔም ነው የታዘዝነው ራይተር ኔምና ሁሉንም ፐብሊኬሽኖች ለምሳሌ እንደግ ፐብሊኬሽን አብረን አለ ለምሳሌ እዚህ ጋር ደስ የሚለው ነገር አያችሁት አይደል አይዲውን እዚህ ጋር አብረን አንድ አይዲ ነው ያለው ራይት ከራይተር ቴብል ላይ አብረን አንድ አይዲ ነው ያለው እዚህ ጋር አብረን ሲደገም የራሱን አይዲ ነው ይዞ የሚመጣው በዚህ መልኩ ነው ቴብሉን ክሬት ያደረግነው ማለት ነው ስለዚህ አንድ ራይተር ብዙ መጻፎችን ማሳተም ይችላል ማለት ነው አሁን አብረን እዚህ ጋር የምታዩት ፐብሊኬሽን አይዲ 002 እና 004 የሆኑ ፖለቲክስ እና ትራይ የሚባሉ መጻፎችን ጽፈዋል ማለት ነው ፐብ ታይትላቸው ማለት ነው ፐብ ኔማቸው አዲሱና ፓርቲ የሚሉ እነዚህ ጽፈዋል ማለት ነው ዋን ቱ ሜኒ ሪሌሽኑ በዛ መልኩ ነው ኩዌሪኑም በዚህ መልኩ ዲስፕሌይ ማድረግ ችለና ማለት ነው ቀጣዩ የሚሆነው ሪፖርት ነው ማለት ነው ሪፖርት create a report of all writers with that pub name and pub title አሁን ደግሞ ራይተር ቴብል ሁሉንም ስናወጣ ከፐብሊኬሽን ቴብል ደግሞ ፐብ ኔም እና ፐብ ታይትል ብቻ እንዲወጣ ከዛ ፕሪንት ማድረግ ነው ስለዚህ ራይተር ቴብል ላይ ሁሉንም ራይት ፐብ ኔም እና ፐብ ታይትል ደግሞ ከፐብሊኬሽን ቴብል ላይ እናወጣው ስለዚህ ወደ ጋር ሄዳለን ሪፖርት ዊዛርድ የምትለዋን ክሊክ እናደርጋለን ዜን የታዘዝነውን በትክክል ማየት አለብን ራይተር ቴብል ላይ ሁሉንም ነው የምናስገባው ሁሉንም ዜን ከፐብሊኬሽን ቴብል ደግሞ እዚህ ጋር ፐብሊኬሽን መርጠና ፐብ ታይትል እና ፐብ ኔም ነው የተባልነው ፐብ ኔምን አስገባው ዜን ፐብ ታይትል አስገባው ሁለቱን አስገባው ዜን ኔክስት እዚህ ጋር ራይተር አይዲ ራይተር ኔም ኤጅ ሴክስ ናሽናሊቲ ከራይተር ቴብል ሲሆን እሺኛዋን ደግሞ ፐብሊኬሽን ራይተር አይዲ ራይተር ኔም ኤጅ ሴክስ ናሽናሊቲ ፐብ ኔም ፐብ ታይትል ስለዚህ በዚህ መልኩ አሬንጅ አድርገና ማለት ነው
then next ታቡላር እናድርገው ይሄን ሪፖርታችን በታቡላር መልኩ ቢሆን አሪፍ ነው በቴብል ፎርም ብንመርጠው አሪፍ ነው ታቡላር አልነው then እዚህ ጋር ፖርትሬት አደረግነው next access 27 next publication ስለዚህ ይሄን ሪፖርት ማለት አለብን ሪፖርት preview report ይላል preview እናድርገው the report already exists do you want to replace it ነው የሚለኝ አዎ ከዚህ በፊት የሰራውት ነበር እሱን ሪፕሌስ እንዲያደርግ ነው የምፈልገው አያችሁታል ስለዚህ በዚህ መልኩ ኦርደር አድርጎ አመጣልኛ ማለት ነው በመጀመሪያው ኮሉምናር አድርጌ ሰርች የነበረ ኮሉምናሩ እዚህ ጋር ኦርደሩን አሪፍ ያመጣልንም ስለዚህ ታቡላር ፎርም ነው የሰራነው በዚህ መልኩ መስራት እንችላለን ማለት ነው ይሄን ዙም አድርጋችሁ ማየት ትችላላችሁ ፕሪንት ከማድረጋችሁ በፊት ማለት ነው ስለዚህ ይሄን ፕሪንት አድርጉ የሚላለ የመጨረሻው ጥያቄ ማለት ነው ይሄን ፕሪንት ዳታቤዝ ሪፖርት የሚለው ስለዚህ ይሄን ፕሪንት በምታደርጉበት ሰዓት ፕሪንተራችሁን ያስተዋውቃችሁበት አለ በሌቭል 2 ፓርት 2 ላይ የሰራነው አለ እሱ ጋር ማየት ትችላላችሁ ምንም ኤረር መፍጠር የለብንም ይሄ የመጨረሻ ስለሆነ ማለት ነው ስለዚህ ፕሪንት ለማድረግ እዚህ ጋር ፕሪንት የምትራሷ ትመጣለች እቺን ፕሪንት ስትሏት ያስተዋውቃችሁትን ፕሪንተር በአይፒ አድሬስ ወይም በስሙ እዚች ጋር ያመጣላችኋል እሷን መምረጥ ነው ማለት ነው እኔ አሁን ፕሪንተር ስላላገናኘው ፕሪንት አላደርገውም ስለዚህ በዚህ መልኩ ሌቭል 2 ጨርሰናል በሌቭል 3 በዳታቤዝ እና በሃርድዌር እና በኔትወርኪንግ እንገናኛለን ማለት ነው ሌቭል 3 ላይ ዳታቤዝ ለብቻ ነው ሃርድዌር እና ኔትወርኪንግ ለብቻ ነው በዛ የምንገናኝ ይሆናል ለዛሬው ወይም ለሌቭል 2 እዚህ ላይ ጨርሰናል ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ አብራችሁ ስለነበራችሁ ከልብ አመሰግናለሁ አዲስ ገቢዎች ሰብስክራይብ ያደረጋችሁ ቋሚ ቤተሰብ ሆኑ ነባሮችም ለጓደኞቻችሁ ሼር በማድረግ እንዲደርሳቸው አድርጉ ላለው አብራችሁ ስለነበራችሁ በድጋሚ አመሰግናለሁ በያላችሁ በሰላማችሁ ይብዛ ቻው